ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቴሌቪዥን እየተዘጋጀ የሚቀርብላችሁ የጌራ ሾው ፕሮግራም ነው። ዛሬ የጌራ ሾው ፕሮግራም ላይ ይዤላችሁ የቀረብኩት ቶፒክ በታላቁ የህዳሴ ግድብ ዙሪያ ይሆናል። ስለዚህም ለመነጋገር ነዋሪነታቸው በዴንቨር ኮሎራዶ የሆኑትንና የኢትዮ አሜሪካን ካውንስል ሰብሳቢ የሆኑትን ዲያቆን ዮሴፍ ተፈሪን ጋብዣለሁ። ከዲያቆን ዮሴፍ ተፈሪ ጋር በሚኖረን ቆይታ ሁላችሁም በጣም ጥሩ ጊዜ እንደምታሳልፉ የተማመንኩኝ፣ አሁንም በድጋሚ በእኔ በእናንተ በተከበራችሁ ተመልካቾቼና እንዲሁም በዲያስፖራ ቴሌቪዥን ስም ዲያቆን ዮሴፍ ጥሪያችንን አክብረው ወደ ጌራ ሾው ቪያ ስካይፕ ብቅ ስላሉልን ከልብ እያመሰገንኩ አብራችሁ እንድትቆዩ በክብር ጠይቃለሁ። እሺ፣ ጤና ይስጥልኝ ዲያቆን ዮሴፍ፣ አሁንም በድጋሚ በዚህ በታላቁ የህዳሴ ግድብ ዙሪያ ያሉ አንዳንድ ነገሮችን ለማስተማርና ለማስረዳት ወደ ጌራ ሾው ብቅ ስላልክልን በእኔ በተመልካቾቼ እና እንዲሁም በዲያስፖራ ቴሌቪዥን ስም ከልብ እያመሰገንኩ እንግዲህ ወደ ፕሮግራማችን እንገባለን ማለት ነው። ዲያቆን ዮሴፍ፣ እስኪ ትንሽ ስለዚህ ታላቁ ህዳሴ ግድብ ታሪክ ብሪፍሊ ብታስረዳን። እሺ፣ መጀመሪያ ለማመስገን እፈልጋለሁ። የጌራን ሾው በፊትም ስከታተል ነበር እና እድል ስለሰጣችሁኝ እንድቀርብና ይህንን ነገር እንድንወያይ በጣም አመሰግናለሁ። እንግዲህ እንደሚታወቀው የዚህ የግድቡ ታሪክ ከአባይ ወንዝ ታሪክ ጋር የተያያዘ ነው። ለነገሩ ከበፊትም ጀምሮ ከኛ የበለጠ በዚህ አባይ ላይ ጥቅም የሚያገኙት አካባቢ ሀገሮች በተለይም ግብፅ፣ በኢትዮጵያን በሚመለከት ግብፅ ላይ የነበራት ትኩረት ከማንም ሀገር የተለየ ትኩረት ነበረ የነበራት። ይህም ደግሞ በታሪክ የምንገነዘበው ብዙ ጊዜ ወደ ብዙ ግጭት ውስጥ ግብፅ እና ኢትዮጵያ እንደገቡ እናውቃለን። ግብጾችን በተለያየ መንገድ ኢትዮጵያን 16 ጊዜ ለመውረር ሞክረው 16ቱም ጊዜ በድል ተነስተው ይሄም አዋጣቸው መሆናቸውን ስላወቁ በሌላ መንገድ ኢትዮጵያን ሊቆጣጠሩ የሚችሉበትን ነገር እስካሁን ድረስ እየደከሙ ይገኛሉ። ኢትዮጵያ ማለት ለእነሱ አባይ ነው። ኔሰሰርሊ ኢትዮጵያን ለመያዝ እና ለመቆጣጠር ሳይሆን ቤዚክሊ አባይን ምንጩን ጀምሮ ተፋሰሽነቱን በነሱ እጅ ለማድረግ ነው እንግዲህ ታሪካዊ ተልኳቸው እና ከዚህ የተነሳ በተለያዩ ጊዜዎች በኢትዮጵያ ውስጥ ላይ ከተለያዩ ኃይሎች ጋር በመሰለፍ ብዙ ጥቃት አድርገዋል። መቼም እሱን ታሪክ ካነሳ ነው በጣም ብዙ ወደ ምዕራፍ ውስጥ የሚያስገባን ውይይት ውስጥ ያስገባናል እና ግዝ ብዙ ኢትዮጵያኖች ይህንን ያውቁታል። የሆነ ሆኖ ግን አሁን ያለው ነገር ከዚህ በፊት ከነበሩት ሁኔታዎች ጋር አንድ በተለይ ጎልቶም ያለ ታሪካችን ውስጥ ያለ ጉዳይ አለ። ይኸው ምንድን ነው? አንደኛው ኢትዮጵያ ያው በአፍሪካም ሆነ በዓለም ደረጃ በማንም ቅኝ ገዛያት ውስጥ ያልነበረች ነፃ ሀገር ነች። እነሱ ግን ከሱዳንንም ጨምሮ የእንግሊዝ ቅኝ ተገዢዎች እንደመሆናቸው መጠን እንግሊዝ በጣም ብዙ ነገር በኢትዮጵያ ላይ ሴራም ለማድረግ በተለይ አባይን ለመቆጣጠር ደክማለች። ይህም የሚያሳየው በ1929 ዓ.ም ላይ ለግብፅ ሄጅሞኒ የሚጠበቅ ማንም ሀገር አባይን ያለ ግብፅ ፈቃድ መጠቀም እንዳይችል የሚል ውል እንዲፈርሙ ተደርጓል። በኋላም ወደ ነፃነት ዓለም እነሱ በሚመጡበት ጊዜ በ1959 ዓ.ም ሁለቱንም ሀገሮች ማለትም ሱዳንንም ግብፅንም ለቀው እንደሚወጡ እንግሊዞች ሲያውቁ በእንግሊዞች አስተባባሪነት
ሁለቱ ሀገሮች ብቻ የሚያካትት ስምምነት ተደርጓል። የ1959 ዓመተ ምህረቱ ውል ኢትዮጵያንን አላካተተም፣ ኢትዮጵያንም አላዋየም። ኢትዮጵያን በዚህ ጉዳይ ላይ የፈረመችውም የተስማማችበትም ነገር የለም። ኤሴንሽሊ ግድቡን ማለት የውሃውን አጠቃቀም በሚመለከት ሁለቱ ሀገሮች ብቻ እንዲጠቀሙ፣ የተቀረው ደግሞ ከዛ የተረፈው ወይ ተኖ የሚጠፋ ወይም አሸዋ ውስጥ ገብቶ የሚቀር ውሃ ይሆናል በሚል እንግዲህ ይሄ በቀዳማዊ ኃይለሥላሴ ዘመነ መንግስትም ተቀባይነት ያልነበረው ውል ነው። ለዚህም ጉዳይ ብዙ ጥናት ተደርጓል። ጥናቶቹ አባይን የሚያክል ትልቅ ሀብት ኢትዮጵያ ልትጠቀምበት የምትችለውን መንገድ ለማጥናት አሜሪካም ብዙ ጥናት አድርጋለች። አሁን የተባለው ቦታ ላይ ይኸው የህዳሴ ግድብ የተገደበበት ቦታ ላይም አሜሪካኖች ባደረጉት ጥናት መሰረት ግድብ እዛ ላይ እንዲሆን በእሳቸው ዘመነ መንግስት ያጠኑትን ጥናት አቅርበው ነበር። በጣም አነስተኛ የሆነ ግድብ ነው። እንደዚህ እንደ ትልቅ ወደ 155 ሜትር ቁመት ያለው ግድብ ሳይሆን በመጠኑም ቢሆን ያ ቫይብል እንደሚሆን አሜሪካኖችም ማምነውበት ነበር። እንግዲህ ከዛ በኋላ ያለው በተለይ በደርግ ጊዜ ውስጥ የነበረው አገሪቷን በጣም አንሴትልድ ነበረች። እነሱም ቢሆኑ ያስቡበት ነበር። ግን አሁን እንግዲህ ያለንበት ይሄ ልክ አሁን ህዳሴ ብለን በምንጠራው መንገድ የተጀመረው በዚሁ በኢህአደግ መንግስት ጊዜ ነበር፣ በ2011 ዓመተ ምህረት ነው። የሚደንቀው ነገር እንደውም ከምንም ነገር በላይ አማራጭ ተሰጥቷቸው ነበር ለግብፅና ለሱዳን። እርግጥ ግድቡ ኢትዮጵያ ውስጥ ቢሰራ እነሱም ተካፋይ የሚሆኑበት እነሱም ባለቤት የሚሆኑበት ከዛም አብረው ማኔጅ ሊያደርጉ የሚችሉበትን እድል ተሰጥቷቸው፣ አንደኛ ይህንን እድል የኢትዮጵያ ለእነሱ የሰጠችው አቅም እንደሌላት ራሷ ስለገባት እንደሆነ፣ ሁለተኛ ደግሞ በዓለም ደረጃ ይህንን ግድብ ለማሰሪያ ገንዘብ ኢትዮጵያ ከሌላ አካላት እንዳታገኝ በተለይ ሀያላት መንግስታትና የዓለም ባንክ በዚህ ጉዳይ ላይ እንዳይተባበር እነሱም ቢሆኑ ብዙ ተጽዕኖ አድርገው ሰክሰስፉል መሆናቸውን ስላወቁ ይሄ ሀሳብ አየር ላይ የሚቀር እንጂ በተግባር የሚተረጎም ኢትዮጵያን የምታክል አንድ ሀገር እንዲህ አይነት ሜጋ ፕሮጀክት ታደርጋለች ብሎ ስላላሰቡ ያን እድል አልተጠቀሙበትም ነበረ። የሆነ ሆነ ግን ታላቁ ግድብን በሚመለከት መላ ኢትዮጵያ ሕዝብ ያመነበት ጉዳይ እንደመሆኑ መንግስትም በነገሩ ላይ ትኩረት ስላደረገበት ኢሴንሻሊ ይህንን ስራ ለመስራት የኢትዮጵያ ሕዝብ ያለውን ቆራጠኝነትን በማረጋገጥ እንግዲህ የኢትዮጵያ ሕዝብ ራሱ በሚችለው አቅሙ ያለውም የሌለውን ከልጆቹም እየነጠለ በሰጠው ገንዘብ እዚህ ግድቡ አሁን ያለበት ደረጃ ላይ ደርሷል። በነገራችን ላይ ከውጭ ዓለም ላለው ገንዘቡን የመስጠትና ይህንን ፕሮጀክት የማሰራቱ ጉዳይ ከአሜሪካን መንግስትም ሆነ ከወርልድ ባንክ እምቢ ስንባል ለጊዜው ይጉዳን እንጂ አሁን ባለበት ደረጃ ነገሩን ስናየው ግን እንደውም እምቢ ማለታቸው ለኢትዮጵያ በጣም ጠቅሟታል። ምክንያቱም በዚህ ሰዓት አሁን ባለንበት ብዙ ውጣ ውረድ በኋላ እንወያይበታለን ሰዓት ላይ እነዚህ ሀያላን አካላት ቢሆኑ ኖሮ ይህንን ግድብ ያስጀመሩት በአሁን ሰዓት በእነሱ ኃይል ይቆም ነበር እና ኢትዮጵያኖች ስንባል እንግዲህ በሀገራችንም ቢሆን ይህንን ነገር ትልቅ ፕሮጀክት 100-200 ዓመት የሚጸና ፕሮጀክት ራሳቸው ከአቅማቸው በላይ ከፍለው ማሰራታቸው የአሁኑ ይህ ግድብ የማለቂያውን ጊዜ ለማየትም በስራም ላይ ለመዋል ያለውን እድል በጉልህ አሳይቶናል እና እንደው ሰመራይዝ ለማድረግ በጣም ብዙ ጽሁፎች ምሁራኖችም የጻፉት አለ። ብዙ ሀተታ ተደርጎበታል፣ ብዙ ሪፖርት ተደርጎበታል፣ ማየት ይቻላል። ግን እንደው ኢንትረስት ኦፍ ታይም ለማጠቃለል ያህል በሰመራይዝ ለማድረግ በእንደዚህ አይነት ነው። አንድ ነገር ግን እዚህ ላይ ለማንሳት የምፈልገው ነገር አለ። ምንድን ነው? የ1959 ውል የቅኝ ገዢዎች ውል ነበረ። ኢትዮጵያ ነፃ ሀገር የሆነች ሀገር
ያንን ውል ያልተቀበለች አሁን ግን ባለው ውጣ ውረድ ዋናው የግብጾች ዓላማ ያንን የ1959 ዓ.ም ውል ኢትዮጵያ ኢን ሬትሮ እንድትቀበል ነው ግፊት የሚያደርጉት ያሉት። እና በርግጥም አሁን መጨረሻ ላይ እንደውም በ2015 ዓ.ም ላይ declaration of principle ተብሎ ሶስቱ አገሮች የፈረሙበት ውል አለ። ይሄም ውል እንደምታውቁት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ፣ አልበሺር፣ አልሲሲ ሆነው ነው የፈረሙት። ሶስቱ መሪዎች ናቸው የፈረሙት። የውል አፈራረም ኢን ፕሪንሲፕል የቀድሞ የነበረ ማንም አይነት ትሪቲም በለው አግሪመንትም ቢሆን ምንም አይነት ውል አዲስ በሚፈረምበት ጊዜ የቀድሞውን አውቶማቲክሊ የሚሽረው ነበር። ስለዚህ ኢትዮጵያ በዚህ ሰዓት ላይ ያላት የምትቀበለውም ያሰበችበትም ይህንን ግዳሴ ግድብን ለመጨረስ ያሰበችበት ኢን ፕሪንሲፕል የ2015 ዓ.ም ሶስቱ ሀገራቶች የፈረሙበትን ስለሆነ አሁንም ያለው ድርድር በዛ ደረጃ ነው ያለው። እንግዲህ ይህን ይመስላል እንግዲህ በታሪክ ካየ ነው። የሌሎች እንግዲህ አባይ በርካታ ተፋሳስ ሀገሮች አሉት አፍሪካ ውስጥ ከነዚህ ከሶስቱ ሀገሮች ውጭ። የእነሱስ እይታ በዚህ ዙሪያ ምን ይመስላል? እስኪ በዚሁ ደግሞ አያይዘህ አፍሪካን ዩኒየን ምን ይላል? እንግዲህ እንደውም ቅድም የረሳሁት ነገር አሁን አስታወስከኝ። በ1999 ዓ ም እነዚህ ተፋሳስ ሀገሮችን በሚመለከት በአጠቃላይ አባይ ላይ አባይን የሚመግቡት ወንዞችና ሀገሮች ወደ 11 የሚጠቁ ናቸው። ያው አብዛኛዎቹን ብዙ ሰው ያውቃቸዋል። ሱዳን፣ ሳውት ሱዳን፣ ዩጋንዳ፣ ቡሩንዲ፣ ዴሞክራቲክ ታንዛኒያ፣ ኬንያ፣ ኤርትራም አለችበት። ብዙ ሀገሮች አሉ እና እነዚህ ሀገሮች ተጠቃሚ ለመሆን ከፍተኛ ግፊትና ጫና ያለባቸው አሁን ኢትዮጵያ የደረሰችበት ጫናና ግፊት ነው። እና እንደመሆኑ ኢትዮጵያ ኢኒሽቲቭ ወስዳ እነዚህን ሀገሮች አስተባብራ የዚህን የአባይን አጠቃቀም በጋራ የመጠቀም አንደኛውን ሌላውን ሀገር እንዳይጎዳ በሆነ መንገድ ፌር በሆነ መንገድ ሼር የሚደረግበትን ውል እነዚህ ሀገሮች 11 ሀገሮች ተፈራርመዋል። ግብጽ አልገባበትም አልፈርምም ብላ ስቲል የራሷን ሄጅሞኒ የዛን የ1959 ዓ ም ውል በሚመለከት በዛ የተነሳ ጽዕኖ ለማድረግ ትፈልጋለች። እና ኦብቪየስሊ የ1999 ዓ ም በእነዚህ ተፋሳሽ ሀገሮች ባሉበት ጉዳይ ለውስጥ ራሷን ማስገባት ስላልፈለገች እምቢተኛ ሆና ቀርታለች። እና አሁን ባለው ሁኔታ በተለይ የኢትዮጵያ ጉዳይ እንደው በእውነት ለመናገር ከሆነ ኢትዮጵያ አሁን ፊት ለፊት የተጋጠመችበት ነገር ግብጽ ኢትዮጵያን በዚህ ነገር ላይ ካሸነፈች እኛም በዚህ በተፈጥሮ ሀብት እና በራሳችን በድሃ ገንዘብ የተሰራን ስራ እና ግድብ ለማስቆም ከበቃች ይሄ ሽንፈት እንበለው በዚህ አይነት ነገር እንዲህ አይነት እጣ ኢትዮጵያ ላይ ከደረሰ የሚደርሰው ለኢትዮጵያ ብቻ ሳይሆን ለነዚህ በሙሉ አሁን የጠቀስናቸው ተፋሳሾቹ አገሮች በሙሉ። ምክንያቱም ኢትዮጵያ በዚህ ነገር ከወደቀች የተቀሩትም አገሮች ይህንን መቋቋም የሚችሉበት ነገር አይኖርም። ይሄው ለሁሉም ሽንፈት ነው። ይህንን ነገር ደግሞ እነዚህ ተፋሳሽ ሀገሮች ብቻ ሳይሆኑ አብዛኞቹ የአፍሪካን ሀገሮች ይህንን ነገር ያውቃሉ፣ ያምናሉ። በዚህ የተነሳ እንግዲህ ኢትዮጵያ ማን በአሁን ሰዓት በዓለም ደረጃ ማን ነው የሚረዳት ብለን በምናይበት ጊዜ አንደኛ መቼም የፖለቲካ ነገር ተለዋዋጭ ነው እና ዛሬ አለኝ ብለህ የምትለው አለኝታህ ነገ ሊክድህ ይችላል። ግን በሩቅ ሆነን ስናየው ከሌሎች ከማናቸውም ሀገሮች የበለጠ ኢትዮጵያን በአሁን ሰዓት በጽናት ሆነው የሚደግፉ ፎርስፉሊ ደግሞ የኢትዮጵያን መብት በዚህ ጉዳይ ላይ ለግብፅም በይፋ ያስታወቁት
አብዛኞቹ አፍሪካ ሀገሮች በተለይም እነዚህን ተፈሳሽ ሀገሮች ናቸው። ምክንያቱም የነሱንም ኢንትረስት ነው ኢትዮጵያ አሁን ዋጋ እየከፈለችበት ያለችውና። እንደመሆኑም የሚደንቀው ነገር ምንድን ነው? በተለይ ይህንን ግድብ በአሁን ሰዓት ኦልሞስት ሊያልቅበት በደረሰበት ሰዓት ወደ 75% የሚሆነው ስራ አልቋል። ታርጌት የተደረገው አሁን አላማው በሁለት ዓመት ጊዜ ውስጥ በ2022 በአውሮፓውያን አቆጣጠር ግድቡ ተሰርቶ ያልቃል ተብሎ እየታሰበ ነው። በመሀል ብዙ ነገር አጋጥሞናል። ብዙም ገንዘብ የባከነበት ሁኔታም ነበረ እና በቀደም ጠቅላይ ሚኒስትሩም ይህንን ነገር ሲያስረዱ ወደ 6 ቢሊዮን ብር የሚሆን ኪሳራ ደርሶብናል እና ይህንን ነገር ገልብጠን ደግሞ ነገሩን ለማስጨረስ ስንደርስ አሁን የገጠመን ነገር ምንድን ነው? ግብፅ ያንን የፈረመችውን የ2015 የተፈረመበትን ዴክለሬሽን ኢሰንሻሊ ቀዳ ወደ አሜሪካ በመምጣት አሜሪካንን ተማጽና ተጽዕኖ እንዲደረግ በተለይም ግድቡን የመሙላቱን ጉዳይ የግድቡን ሴፍቲ የመቆጣጠር አልፎ ተርፎም ደግሞ ማኔጅ የማድረግ ነገር በሚመለከት እነሱ ይህንን ለግብፅ የሚረዳ አጋዥነት ፈልገው ከዚህ ከአፍሪካ ስምምነት ውጭ የወጡበትም የተገደዱበትም ምክንያት አንተ ወንድሜ እንደጠየከኝ ይህንን የአፍሪካኖችን ጽኑ ድጋፍ ኢትዮጵያ እንዳገኘች ስላወቁ ከዛ ለመውጣት ብሎ ያደረጉት ነገር ነው እና በዛ ጥሩ መረጃና ምልክት አለው ብዬ አስባለሁ። ሌላው እንግዲህ ይህንን ነገር ካነሳ ነው አይቀር በትክክል ግብጾች የሚፈልጉት ነገር አንድ ነገር አለ። ይኸው ምንድን ነው? እንትኑን ግድቡ ከተሰርቶ በስራ ላይ ሲውል የግድቡን አጠቃቀም በሚመለከት ከነሱ ግድብ በሁለተኛ ደረጃ መታየት አለበት ይላሉ። ምን ማለታቸው ነው? እንደዚህ ሲሉ የአስዋን ዳም የተወሰነ ከፍታ ባለው ድረስ ውሃው ተሞልቶ እነሱ እየተገለገሉበት ይገኛሉ። ያ ማለት ምንድን ነው? የአስዋን ግድብ ሙሊት ከፍታው ዝቅ ካለ ኢትዮጵያ በምንም አይነት መንገድ ህዳሴን ግድብ መሙላት አትችልም። ማለት ምንድን ነው? እነሱ የሚፈልጉት የህዳሴ ግድብ የአስዋን ግድብ ታዛዥ እንዲሆን ነው። ይሄ ጉዳይ በጣም ክሪቲካል ነገር ነው። ምክንያቱም በአሁን ሰዓት በተለይም ይሄ ግድብ በስራ ላይ ሊውል የሚችላል ተብሎ ሊያመርተው የሚችለው የኤሌክትሪሲቲ ካፓሲቲ ወደ 6000 ኪሎዋት ነው። 6000 ኪሎዋት ለመፍጠር ትላልቅ 6 ተርባይን ያስፈልጉታል። አሁን ምን ሊሆን ነው? የአስዋን ግድብ ትንሽ ዝቅ አለብኝ ካሉ ይህንን ደግሞ ዝቅምታውንንም ኢትዮጵያ እንኳን ምርምራ እውነተኛ በእውነተኛ መንገድ ዝቅ ከፍ ማለቱን እንኳን የምታረጋግጥበት ሜካኒዝም እንኳን የለም። ግን ግብጾች ዩኒላተራሊ ማለትም በራሳቸው ብቻ በሚመጥኑት እና በሚሰጡት ኢንፎርሜሽን ምን ያህል የትኛው ተርባይን ወይም ምን ያህል ቁጥር ተርባይን ኦፕሬሽናል እንዲሆን እነሱ ናቸው የሚያዙን ማለት ነው። ይሄ ነው ህልውና ጉዳይ ያደረገው። እንደውም በሌላ አነጋገር ይሄ ህዳሴ በሙሉ በኢትዮጵያ ውሃውም ወንዙም ግድቡም የተሰራው ያለው የኢትዮጵያ ሙሉ ሀብት ሆኖ ግን ግድቡን ልክ ኢትዮጵያ እንደምትከራየው እንደ ባለቤትነት ሳይሆን እንደምትከራየው አከራዩ ደግሞ ግብጾች እንዲሆኑ የሚያደርግ ድርድር ነው። አሁን በአሜሪካንም ግፊት የመጣብን አሁንም ያለው ስቴልሜት ይህንን ነው የሚመስለው እና ይህንን ደግሞ በጣም በተመቻቸ መንገድ ከዚህ በፊት በኡጋንዳ ላይ ባለው ግድብ ላይ ግብጾች ተሳክቶላቸዋል እና ምን ያህል ውሃ
ከዚህ ከሌክ ቪክቶሪያ ወደ ኡጋንዳ በወንዝ በዋይት ናይል ላይ መጥቶ በኡጋንዳ ግድብ ላይ የሚያዘው ምን ያህል ውሃ መለቀቅ እንደሚችል መቼ እንደመለቀቅ እንዳለበት በሙሉ ውስጥ ሆነው ተቀምጠው በሙሉ የሚሰሩትና የሚወስኑት ግብጾች ናቸው። ያችን ነው በኢትዮጵያ ላይ የፈለጉት። ኢትዮጵያ ደግሞ ይሄ ግድብን የማስተዳደር ጉዳይ ሳይሆን ኢትዮጵያን የማስተዳደር ነገር አድርጋ አይተዋለች። ይሄም ትክክለኛ አቋም ነው። በዛ መሰረት ስለሆነ ለራሳቸው ለገቡበት ችግር ማለትም እነዚህ ሁሉ ተፋሳሽ ሀገሮች ያለባቸው ዕጣ በተለይ በተለይ የህዝብ ቁጥር እየመጣበት ባለበት ሰዓት በዓለም ደረጃ ያለ የኢንቫይሮንመንታል እና የዚህ የውሃ የማግኘት ዝናብ የማግኘት እርግጠኛነት በተስተጓጎለበት ሰዓት ብዙ ድርቅ በተለይ ኢትዮጵያንም እነዚህንም የተቀሩትንም ተፋሳሽ ሀገሮችን የሚነካ በመሆኑ ኢትዮጵያ የምታደርገው ተጋድሎ ለነሱ እንደሆነ አውቆ አትሊስት በአሁን ሰዓት ከኢትዮጵያ ጋር እንደቆሙ ነው የምናየው ማለት ነው። ዝናላው ቅድም እኔም ትንሽ መግቢያ ላይ ነክቼዋለሁ። ይሄ እንግዲህ እኛ ውሃውን በሙሉ ወስደን ወይም አቁመን ኢሪጌሽን ስራ አይደለም ያልነው፣ ተጠቀምንበት፣ እናንተም ተጠቀሙበት ነው ያልነው። የኢትዮጵያ ህዝብ በእውነት አስተዋይ ነው። ግን ይህን አስተዋይነታችንን ግብጾች እና እዚህም ሀገር የምንኖርበት መንግስትም የተገነዘበልን አልመሰለኝም። ለዚህም ነው እንግዲህ ሁላችንም ርብርቦች በዚህ ዙሪያ በጣም በጣም አስፈላጊ ይሆናል ብዬ የማምነው። የኢትዮጵያን አሜሪካን ካውንስል ሰብሳቢ ነህ ዲያቆን ዮሴፍ፣ እና እስኪ በዳያስፖራ ውስጥ እየተደረጉ ያሉ ካምፓኞች ይህንን ግድብ አስመልክቶ አኮምፕሊሽ የተደረጉ ነገሮች ካሉ እንደዚሁ በሰፊው ብትዳስስልን። እሺ፣ እንግዲህ ቀደም ሲል እንደሚታወቀው የእኛም ይህም ድርጅት የኢትዮጵያን አሜሪካን ሲቪክ ካውንስል ከተቋቋመ አንድ አራት አምስት ዓመት ሆኖታል። ብዙዎች የሚያውቁት የድርጅቱን አኮምፕሊሽመንት ከኢትዮጵያን አድቮካሲ ኔትወርክ ጋር በመሆን ከሌሎችም የዲያስፖራ ሲቪክ ማህበራት ጋር ሆነን የኤችአር 128 የሚባለውን የሂውማን ራይት ቢል በኮንግሬስ ላይ በማጸደቃችን ነው። አሁንም በዛ ሁኔታ ላይ እየተሳተፍን ባለበት ሰዓት በተለይ ከሴኔት ጋር የምናደርገው እንቅስቃሴ ነበር። ይህም ኢትዮጵያን በተለይ የመረጋጋት እና የተጀመሩትም ለውጦች እና ሂደቶች ሞር ዋስትና የሚያስገኝበትን መንገድ ድጋፍ የሚደረግበትን ነገር ከሴኔተሮች ጋር ስንወያይ ካምፔን ስናደርግበት የቆየንበት ነገር ነበር። እንግዲህ እንደ ድንገት ይሄ ሁኔታ እንደምታውቁት ግብጾች በዚህ ጉዳይ ላይ አሜሪካ እንድትገባ ያደረጉበት ባለፈው ዓመት ኦክቶበር ላይ ነው። ነገሩ እርግጥ እነሱ ካምፔን ማድረግ ከጀመሩ ሰንብተዋል። ግን መጨረሻ ላይ ግን አሜሪካኖችም ከነሱ የሚፈልጉት ነገር ስለነበረ ኢትዮጵያን እጅ መንሻ አድርገው ለግብጽ የሚሰጡበት ጉዳይ ሆኖ ስላገኙት ይህንን ተቀብለው በኢትዮጵያ ላይ ተጽዕኖ ለማድረግ መሞከራቸውን ያው በሰፊው ብዙዎቻችንን የምናውቀው ነገር ነው። ብዙ ነገር ያልተስተካከለ፣ ብዙ ነገር የተዛባ፣ የኢንተርናሽናል ፕሮቶኮል ያልጠበቀ አካሄድ ነው የተደረገው። ይህ ደግሞ አብዛኛውን በዚሁም በትረምፕ አድሚኒስትሬሽን ኢትዮጵያን ብቻ ሳይሆን በሌሎችም ሀገሮች የውጭ ጉዳዮች ላይ ብዙ እንዲህ አይነት በራሳቸው በግል ኢኒሽቲቭ ስቴት ዲፓርትመንት ሳይሆን ሌሎች ታማኝ ሰዎች ስራቸው ይህንን ተልእኮ እንዲያደርጉ እየተደረገ የምና ያየነው ነገር ነው። ሰንብቷል። አሁን ወደ ኢትዮጵያ ሲመጣ ጉዳዩን ከፍተኛ ተጽዕኖ በኢትዮጵያ ላይ ለማሳደር እንዲቻል ጉዳዩን እንዲይዝ የተደረገው ስቴት ዲፓርትመንት ሳይሆን የአሜሪካን ግምጃ ቤት ነው። ይህም ሴክሬታሪ መኑቺ ስቲቨን መኑቺ ነው የያዘው። እንዳጋጣሚ የሆነው ደግሞ ይሄ ግለሰብ የትረምፕ ልጅ አማች ልጅ ኩሽነር ጄሪ ኩሽነር ጋር በጣም ወዳጅ ናቸው። ጄሪ ኩሽነር ደግሞ የዚህን የሚድል ኢስት
ፒስ ፕላን የተባለውን የፓለስቲናኖችን ፒስ ፕላን ተብሎ የተባለውን ዋና አርኪቴክት ነበረ። እንደ አጋጣሚ ደግሞ የወርልድ ባንክ ፕሬዚደንት የእነሱም በጣም የቅርብ ወዳጅ የሆነ ሰው ነው። እነዚህ ሰዎች ናቸው እንግዲህ ተሰባስበው ከግብፅ ጋር ሆነው በኢትዮጵያ ላይ እንዲህ አይነት ተጽዕኖ ሊያምጡ የበቁት። ወደ ዋናው ቁም ነገር ስንገባ እንግዲህ እኛ በተለይ ስድስት ስብሰባዎች ነው ያደረጉት። በዚህ ስድስት ስብሰባዎች ላይ ኢትዮጵያ ይህንን ግብዣ ስትጠየቅ፣ ማለትም አሜሪካኖች መርዳት እንፈልጋለን፣ ስምምነት ውስጥ እንድትገቡ እንፈልጋለን እና በምታደርጉት ውይይት ውስጥ እኛ እንደ ታዛቢ እንደ ተመልካች ሆነን እንድንገባ ፍቀዱልን ተብለው ብዙ ደጅተው፣ ኢትዮጵያ መጀመሪያ አልፈለገችም አልተቀበለችም ነበር። ነገር ግን የሚረዳ ነገር ነው ለእኛ ለማግባባት፣ ለሰላም፣ ለታዛቢነት ነው ስላሏቸው፣ በተለይም ደግሞ እንዲህ አይነት ጉዳይ ላይ አንድ ታላቅ ሀገር በወዳጅነት ሆኖ ቀርቦ በሚመጣበት ጊዜ አያገባህም እና እንዲህ አይነት ነገር መሳተፍ አትችልም ማለቱ ለዲፕሎማቲክም የማያመች ስለሆነ የማያመጡም በሚል ነው እንግዲህ እነሱም በዚህ ነገር ተሳታፊ እንዲሆኑ። ከገቡ በኋላ ግን ካለው ከተከሰተው ስድስት ስብሰባ መሀል ላይ አራተኛው ላይ ከታዛቢነት ወጥተው እነሱ ሸምጋዮች መሆን ጀመሩ። ይህንን ኢትዮጵያ በጣም በከፍተኛ መንገድ ተቃውማ ነበር። የሆነ ሆኖ ግን ግብፅ የፈለገችውን አንቀጾችን በሙሉ አስተሳስራ በማምጣት ኢትዮጵያ ይህንን ነገር እንድትቀበል ሲያስገድዱ ኢሴንሽሊ ኢትዮጵያ ተመልሳ ልዑካኖችንም ወደ ዋሽንግተን ዲሲ እንደማትልክ፣ በዚህም ጉዳይ ላይ ደግሞ ከፍተኛ ተጽዕኖ በኢትዮጵያ ላይ እንዳንዣበበ ስንሰማ እንግዲህ እኛም ያለን አማራጭ ምንድን ነው? ይሄ አንደኛ ማወቅ ፈለግን። ምክንያቱም ይሄ ጉዳይ 10 ዓመት የያዘ ብዙ ሰዎች እጅ የገባበት ነገር እንደመሆኑ እኛም ለመርዳት እንጂ ነገሩን ለመምራት የምንችል ብቁ ባለመሆናችን ምንድን ነው እናንተ እስካሁን የተዋዋላችሁት የደረሳችሁበት ነገር፣ አሁን ደግሞ አልዋጥ ያላችሁ ነገር ምንድን ነው ብለን ኤምባሲ ውስጥ ገብተን መጠየቅና መረዳት መማር ነበረብን። ለምን? ብዙ ጥንቅጥ ያለው ነገር ነው። ብዙ ሀገሮች እጃቸውን ያስገቡበት ነገር ነበር። አሁን ቅድም ያስረዳሁትን ነገር ግልጽ አድርገው ነገሩን። እኛ በምንም አይነት መንገድ አሳልፈን የኢትዮጵያን ሉዓላዊነት በዚህ አይነት ሁኔታ ሰሬንደር አናደርግም ብለው ሲሉ፣ እኛም እንግዲህ አዝ አን ኢንዲፔንደንት ሲቪክ ኦርጋናይዜሽን ይሄንን ነገር በእውነት አመስግነን ኢትዮጵያ ሉዓላዊነቷ ተጠብቆ የሀገር ህልውናዋ ሳይደፈር እነሱም ይህንን ነገር በማድረጋቸው እኛም 100% ይህንን የእነሱን አቋም እንደምንደግፍ ነግረን ምን እናድርግ፣ በምን መንገድ እንርዳችሁ የሚለውን ነገር ጠይቀን ብዙ ነገሮች ተገለጸልን። አብዛኛውን ነገር የተረዳ ነው በተለይ በዲያስፖራ ውስጥ ግብጾች በብዙ ነገር በተለይ የእነሱን በእነሱ በኩል ያለውን አቋም የማብራራት የመግለጽ የእነሱ ምሁራኖች የሚጽፉ ጽሁፍ ማንም ሰው ጉግል አድርጎ ስለ አባይ ግድብ እንደው ማወቅ ቢፈልግ እንኳን ጋዜጠኛም ይሁን እዚህ ኢቨን ኮንግረስ ውስጥ ያሉት የኮንግሬሽናል ስታፎችን ቢሆኑ ምርምር ለማድረግ በሚፈልጉበት ጊዜ የሚወጣው የግብጾችን ሳይድ ብቻ የሚገልጽ የሚያብራራ ጉዳይ ነበር። ስለዚህ የእኛን ምሁራኖችን የመቀስቀስና በአስቸኳይ ይህንን ነገር ያለውን ክፍተት እንዲያሟሉልን ቅስቀሳ አደረግን። እግዚአብሔር ይመስገን ብዙ ምሁራኖች ኢትዮጵያ ትርፋለች። ሃይድሮሎጂስት፣ ጂኦሎጂስት፣ በኢኮኖሚም ወርልድ ባንክ ውስጥ የሚሰሩ ብዙ ሰዎች እና በዚህ ነገር ስብስብ አደረግን። አንድ ያደረግነው እሱ ነው። ሁለተኛ ነገር ደግሞ ያደረግነው ነገር ምንድን ነው? ይሄንን ነገር በመቃወም ተቃውሟችንን በተለይ ለስቲቨን ምኑቺ ደብዳቤ፣ ሙሉ ግልጽ ደብዳቤ ልከን ለመጀመሪያ ጊዜ ለዲያስፖራ የአሜሪካን መንግስት ለአንድ ትንሽ ድርጅት ለእኛን የሚያክል ትንሽ ድርጅት ኦፊሻል መልስ ሲሰጡን ማመን አልቻለም እና እዛ ላይ ያላቸውን ሀሳብ ምን እንደነበረ በአጠቃላይ ሊያደርጉት የሞከሩት ነገር ምን እንደሆነ የኢትዮጵያን ህልውና ለመድፈር ምንም ሀሳብ እንደሌላቸው የሚገልጽ ነበር።
ያንንም ለኢትዮጵያ መንግስት ይሄ ነገር ለኛ እንዲህ አይነት መልስ ሰጥተውናል እናንተም ያገኛችሁት መልስ ይሄን ይመስላል ወይ ብለን ጠየቅን። እሱም አዎ እንግዲህ በእኛም መልሱ ስላላጠገበን ለምንም ኢትዮጵያ እምቢ እንዳለች በዛ ደብዳቤ ለመረዳቻል። ግን በአስቸኳይ የኢትዮጵያን ዲያስፖራ በዚህ ነገር ላይ እንዲነሳሳ ለማድረግ ያው ከተለምዶ ከነበረው ይሄ ዴሞንስትሬሽን የማድረግ ድምፅን የማሰማት እሱ በከፊል ተደርገዋል። ግን ፔቲሽን ድራይቭ አድርገን በቼንጅ ዶት ኦርግ ያንተም ተመልካቾች ቢሆኑ ገብተው የሚሳተፉበት ሜካኒዝም ፈጥረን ለመጀመሪያ ጊዜ ክሎስ ቱ 150,000 ፊርማ ተሰብስቧል። ይሄም ለስቲቨን ምኑቺ፣ ለሴክሬታሪ ፖምፔዮ፣ ለዩናይትድ ኔሽንስ ሴኩሪቲ ካውንስል እሱም ምክንያቱን እናገራለሁ ለምን እንደሆነ፣ ለወርልድ ባንክ፣ ለዩሮፒያን ዩኒየን እንዲደርሳቸው አድርገናል። ከዛም አልፈን በጣም ይሄ ነገር ብዙዎችን እንደው አባን ነው እኛንም እንዳባነንን ብዙዎችንም አባነን ነገር ነው። ብዙ ኢትዮጵያኖች እንደሚያው አንድ ነገር ባህሪያችን ይሄ ነው። ለጊዜው እርስ በርሳችን ብዙ ሙግት ውስጥም ብንገባ ኢትዮጵያን በአካል የሚገፋ የውጭ ኃይል ሲመጣ የመተባበር ባህሪም እንዳለን ሁሉ በፊት የማናቃቸው በራሳቸው አነሳሽነት ወስደው ብዙ ንቅናቄ የሚያደርጉ በተለያዩ ስቴት ውስጥ ያሉ ከሃይማኖት ተቋም ጀምሮ እስከ እድር ድረስ ያሉትን ንቅናቄዎች በተቻለን መጠን በማሰባሰብ ኔትወርክ በመፍጠር በተለይ ደግሞ እግዚአብሔር ይመስገን ትንሽ ስምን ስላተረፍን እዛ ቦታ ላይ ስቴጅን የእነሱን ስራ የምንገልጽበት መድረክም ለመፍጠር በቅተናል። እዚህ ውስጥ ላነሳቸው የምፈልጋቸው አንድ ሁለት ቁም ነገሮች አሉ። አንዱ በተለይ ይህን ቅድም ያነሳሁትን ይህ ምሁራኖችን የማስተባበሩን ጉዳይ ለዓለም የማስረዳት ጉዳይ በጣም አድርገው ስማችን አጥፍተውታል። በጣም እንደውም አንዱ የሚያስደንቀው ነገር የኢትዮጵያን ልኡካኖች ለመጀመሪያ ጊዜ ሲመጡ ዋይት ሀውስ ፕሬዚደንት ትራምፕ ሲያገኛቸው እናንተ ለምንድን ነው ግብፅን ህዝብ ለምንድን ነው በውሃ ጥማት ልትገሉ የተነሳችሁት ብሎ ነው የከሰሰው። እንዲ ዝም ብሎ እንዲህ አይነት ልቅ የሆነ ያን ያህል ያሳመኗቸው ሰዎች ናቸው እና በጣም ያሳዝናል። የእኛ መልስ ግን ይሄው 5000 ዓመት ሙሉ ግብፅ የፒራሚድ ስልጣኔውን ሁሉ ያፈራችው በኢትዮጵያ ውሃ አይደለም ወይ? እኛ እነሱን በውሃ ጥም ለመግደል ብንፈልግ ኖሮ አሁን ሳይሆን ጥንት ነበር የምናደርገው። ግን እንዲህ አይነት ሀሳብ ድሮም ያልነበረንም አሁንም የለንም ወደፊትም አይኖረንም። ይህንን አይነት ትክክለኛውን የሆነ እውነተኛውን ሀቅ የሚያስረዳ ዲጂታል ፕላትፎርም ፈጥረናል። ይህም ፕላትፎርም የተሰራው በጣም ብሩህ የሆነ አንድ ኢትዮጵያዊ ከሀገሩ ከወጣ ብዙ ጊዜ የሆነ አቶ በኃይሉ አጥናፉ የሚባል ካናዳ ውስጥ ያለ በዚህ ዲጂታል ስራ ውስጥ በጣም ለትልቅ ካምፓኒ ሰርቶ ብዙ ሰራተኞችን የሚያስተዳድር ሰው ነው። በቃ ይሄ ነገር አባን ነው አንድ ነገር ልስራ አለ፣ ደወለልን፣ አገኘ ነው እባክህ ድረስልናል ነው። በሶስት ደቂቃ ውስጥ የኔ ወንድም ልነግርህ አልችልም፣ በሶስት ደቂቃ ውስጥ በእንግሊዝኛ እኛም እስካሁን የተነተነውን ነገር ባጭሩ ኢትዮጵያ አቋም ምን እንደሆነ፣ ግብጾች ከኛ የሚፈልጉት ነገር ምን እንደሆነ፣ እንዴት እነሱ ሙሉ ተጠቃሚ ሆኖ እኛ ባዶ እጃችን እንዳለን፣ በኤሌክትሪሲቲ፣ በኢሪጌሽን፣ በዚህ ሁሉ ምን ያህል ጉዳት የሆነ አንፌር የሆነ ጉዳይ እንዳለ የሚያሳይ ቪዲዮ ዲቨሎፕ ተደርጎ ወደ ግማሽ ሚሊዮን ህዝብ፣ በተለይ አብዛኛው የውጭ ሀገር ዓለም ህዝብ ለማየት በቅቷል። የኢትዮጵያ መንግስትም ይህንን በመረዳቱ ይህንን ነገር በአስቸኳይ በአረብኛና በፈረንሳይኛ የተርጎም ተብሎ ባለፈው ሳምንት ተተርጉሞ አረብ ዓለም ውስጥ እንዲለቀቅ ተደርገዋል። ሌላው እንደውም ትልቁ ኮንትሪቢዩሽን ሶፋር ለማድረግ የበቃ ነው የአፍሪካን አሜሪካን የጥቁሮች አሜሪካኖችን ህብረት በኢትዮጵያ ጉዳይ ላይ ከኛ ጋር አጋር እንዲሆኑ ለማሰለፍ መብቃታችን ነው እና እግዚአብሔር ይመስገን ድሮም ቢሆን በእውነት የጥቁሮች አስተዋጽኦ ለኢትዮጵያ ነፃነት በታሪካችንም ኢትዮጵያ በጣሊያን ስንወረር በመርዝ ጭስ በናፓልም ቦምብ ኢትዮጵያ ስትቃጠል
ጥቁር አሜሪካኖች ኒውዮርክ ውስጥ የጣሊያኖችን ንብረት እየሄዱ ያቃጥሉ እንደነበር ያ ሁሉ ታሪክ ያለው ህዝብ ነው። ዛሬም ይህ ሁሉ ዓለም በኢትዮጵያ ላይ በክፉ ተሰልፎ ባለበት ሰዓት ቀድሞ የደረሱልን እነሱ ናቸው። እንደውም በዚህ ጉዳይ መመስገን የሚገባው አቶ ሙሉጌታ የሚባል ልክ እንደዛ እንዲሁ በኃይሉ አይነት ሰው የኤንኤኤሲፒ የሳኖዜ እና ኤንኤኤሲፒ ኤግዜክቲቭ ኮሚቴ ውስጥ እሱም ዲሬክተር ሆኖ ይሰራል። ያንን ድርጅት አሳምኖ ደብዳቤ ሳይሆን ሬዞሉሽን፣ የኤንኤኤሲፒ ሬዞሉሽን በዚህ ጉዳይ ላይ ከኢትዮጵያ ጋር አጋር ሆነው እንደቆሙ እንደተሰለፈው ሶሊዳሪቲያቸውን ያሳዩ ነው። ኤንኤኤሲፒ እንደምታውቀው የኔ ወንድም ከመቶ ዓመት እድሜ በላይ ያለ አንጋፋ ድርጅት ነው። ሁሉ ሲቪል ራይት ሙቭመንት ሁሉ ነገር ነፃነት እኛም አግኝተን እዚህ ሀገር ለመግባት ያበቃን አንዱም ትልቁ የነሱ ያደርጉት አስተዋጽኦ ነው። ለኢትዮጵያ በአሁን ሰዓት መድረሱ ቀላል ነገር አይደለም። ያም በመሆኑ እግዚአብሔር ይስጠው ሬቨረንድ ጄሲ ጃክሰን ሬንቦ ኮሊሽን የጻፈውን መልካም የሶስት ገጽ ደብዳቤ እንደ ግሩም አድርጎ ጽፎ ለኮንግሬሽናል ብላክ ኮከስ እንዲደርስ እና የኮንግሬሽናል ብላክ ኮከስ ደግሞ ይህንን ነገር ኮንግሬስ ውስጥ የኢትዮጵያን ጉዳይ ላይ እሪ እንዲል እና ብቻል ሬዞሉሽን እንዲወጣ ካልሆነ አትሊስት የኮንግሬሽናል ሂሪንግ እንዲኖር የሚጠይቅ ደብዳቤ አስገብተዋል። በነገራችን ላይ ያ ሬቨረንድ ጄሲ ጃክሰን የጻፉት ወረቀት ግብጾችን በጣም አድርጎ ስለነካቸው በጣም ስላሳበዳቸው ይኸው አንድ ሶስት ቀን ይመስለኛል አራት ቀን ይሆናል ለሱ መልስ እንሰጣለን ብለው ወደ ስምንት ገጽ የሚጠጋ እሮሮ ያለበት ደብዳቤ መልሰዋል። እኛም ለዛም መልስ እየሰጠን ነው። እንግዲህ በአጠቃላይ የእኛ ስራ ምንድን ነው ሲባል በሁለት የሚከፈል ነው። አንደኛው ይሄ ዲፕሎማሲ ሎቢ የማድረግ የተለያዩ ድርጅቶችን ከኛ ጋር የሚተሳሰሩበትን የኮንግሬሽናል ሬፕሬዘንታቲቮችን እንደውም በነገራችን ላይ ካነሳ ነው ማይቀር እንግዲህ የምርጫ ዘመን ነው። በአሁን ሰዓት ትራምፕ ምን ቢሆን ምርጫ ላይ የሚቀርብ ነው። ለሱም ደግሞ የሚቀናቀኑት በተለይ የጆ ባይደን ካምፔን አለ። ጆ ባይደን ካምፔንንም ቀርበን ይሄ አይነት ጣልቃ ገብነት ለኢትዮጵያን ተውት፣ ለነገሩ ለጊዜው ለአሜሪካንም አይጠቅማትም። ይሄንን አስረድተናቸው አዘ ሞዴል ኤግዛምፕል በኢትዮጵያ ላይ ያደረጉትን ነገር ኦን ዘ ሼፒንግ ኦፍ ፎሬን ፖሊሲ ፎር ጆ ባይደን አድሚኒስትሬሽን ካሸነፈና ያንን ቦታ ከያዘ things not to do ወይም መደረግ ወደፊት መደረግ የሌለበት አይነት ፖሊሲ እንዲህ አይነቱ ሬክለስ የሆነ ፖሊሲ እንደሆነ ከጆ ባይደን የፎሬን አፌር አድቫይዘሮች ሲኒየር አድቫይዘሮች ጋር ተገናኝተን ብዙ መስማማት ደረጃ ደርሰናል። እና እንግዲህ ባለን አቅም ይህንን በእንትን በኩል በቅድም እንዳልኩት በዲፕሎማቲክ በሎቢንግ ኤፈርት በሚደረገው ኢቨን አፕ ቱ ዩናይትድ ኔሽንስ ሴኩሪቲ ካውንስል ድረስ እንቅስቃሴ እናደርጋለን። በወደኛው በኩል ደግሞ የኛ ኢትዮጵያኖችን ዲያስፖራዎችን ደግሞ በጣም የተቆጡ በጣም በዚህ ነገር ላይ የተንገበገቡ ብዙ ኢትዮጵያኖች ስላሉ ኦልሞስት ይሄ ጥሪ የምናቀርበው ለኢትዮጵያኖችም የዘመናችሁ የትውልዳችሁ አድዋ ነው እያልን ነው የምንለው። ይህንንም ጥሪ እግዚአብሔር ይመስገን ብዙዎች ስለተቀበሉን በእንዲህ አይነት ሁኔታ ነው እንግዲህ ያለ ነው ማለት ነው። ጌታዬ ትክክል ነው። ይሄ በእውነት ኢጂፕሽያኖች ለዘመናት ሲሰሩበት የቆዩ ነገር ነው እና በዚህ ዙሪያ ቀድመውናል። በጣም ብዙ ቀድመውናል። ከመቼውም ጊዜ በላይ ደግሞ ቅድሜ እንደገለጽኩት ኢትዮጵያ ሀገራችን አሁን የሁላችንንም ኤክስፐርቲስ የምትጠይቅበት እና የምትፈልግበት ጊዜ ነው ብዬ አምናለሁ። ይሄ ለኢትዮጵያ መንግስት ብቻ የሚተው ነገር አይደለም እና ይሄ እንደ አድዋ ክተት ጥሪ የሜንሽን ያደረግከው ነገር አግባብ ነው ብዬ ደግፋለሁ፣ አምናለሁ። ሁላችንም አብረን በዚህ ዙሪያ መቆም አለብን። እስኪ እንደው ለማጠቃለል ያክል በአሁኑ ሰዓት አዝ ዊ ስፒክ የህዳሴ ግድብ ስታተስ ምን ይመስላል? ኤኒ አፕዴትድ የሆነ ኢንፎርሜሽን ካለ ብታካፍልን ለተመልካቾቻችን። እንግዲህ በነገራችን ላይ
የእንትኑ ያለው ይዘት ከአሜሪካኖች ከጀመሩት ከኦክቶበር ጀምሮ እስከ ፌብሩዋሪ መጨረሻ ድረስ ኢትዮጵያን እጅ ጠምዝዘው የማስፈረሙ ጉዳይ እንዳልተሳካላቸው ገብቷቸዋል። ግብጾችም ይህንን ነገር በቅጡ የተረዱ ይመስላል። እርግጥ ይሄ አሁን ያለው ወረርሽኝ መቅሰፍት በተለይ ይህንን ጉዳይ በኢትዮጵያ ላይ ተጽዕኖ አድርግ ተብሎ የተሾመው ስቲቨን መኑቺ አሁን ትልቁ ሆምወርክ የተሰጠው ከኮንግሬስ የወጣው በጀት በሙሉ እሱ ኃላፊነት ሆኖ ይህንን ነገር አገሪቷን እንዲጠብቅ ስለሆነ ለጊዜው እሱም ቢሆን ፋታ አጥቷል። አንዱ ትልቁ ሲግናል ምንድን ነው? ኢሚዲየትሊ እነሱ ይህንን ነገር እንደተረዱ ወደ አሜሪካንን በጎና አስቀምጠው ወደ እንትን ውስጥ መግባታቸው ነው። ወደ ዩናይትድ ኔሽንስ ሴኩሪቲ ካውንስል ውስጥ መግባታቸው ነው። ዩናይትድ ኔሽንስ ሴኩሪቲ ካውንስል ወር ሆኖታል። እንትን አስገቡ፣ ማመልከቻ አስገቡ። ይሄ ጉዳይ ግን በእውነት ሴኩሪቲ ካውንስልን እጁን የሚያስገባበት ከዚህ በፊትም እንዲህ አይነት ጣልቃ ገብነት ያደረገበትን ፕሬሰደንስ ወይም ታሪክ የለም። ነገሩ ደግሞ በጣም አስጊ ነው። ምክንያቱም ወንዝ የተፈጥሮ ሀብት ነው፣ ግን ልዩ አንድ ባህሪ ያለው ተነቃናቂ ሀብት ነው። ተነቃናቂ ማለት ምንድን ነው? እንደ ተራራ አይደለም፣ ወይም እንደ ሀይቅ አይደለም። አንድ ቦታ ያስቀመጥከው ቦታ ላይ ዘላለም የሚኖር አይደለም። ወንዝ ከአንድ ቦታ ተነስቶ ሀገር አቋርጦ የሌላን ሀገር ድንበር አልፎ የሚሄድ ነው። ያ አይነት በመሆኑ ዩናይትድ ኔሽን ተፋሳሽን ውሃን ወንዝን በሚመለከት እነዛ ጎረቤት ሀገሮች ወይም የተንቀሳቃሽ ሀብት የሚጋሩት ሀገሮች ራሳቸው መስማማት አለባቸው፣ አንዱ አንዱን እንዳይጎዳ በሚል ሁሉም ሀገሮች አብረው በጋራ የሚጠቀሙበት በሆነ ዓላማ ይሰለፉበት ያርጉ የሚል 1997 ዓ.ም ላይ ሄልሲንኪ ላይ ያወጡት ህግ አለ። እና አሁንም ቢሆን የኢትዮጵያን ጉዳይ ለይቶ ከነቁ ብዙ ሀገሮች አሉ። በዚህ ጉዳይ ላይ ሌላ ፈንጂ የሚሆን ጉዳይ ስለሆነ ዩናይትድ ኔሽን ይህንንም ነገር የሚመለከተው እንዳልሆነ እንትኑ ሴክሬታሪ ዩኤን ሴክሬታሪ አብራችሁ ተሰብሰቡ ብሎ መልእክት ሰጥቷል። ኢትዮጵያ መንግስት በጣም ጥሩ በሆነ መልክ ለጸጥታው ምክር ቤት አቅርበዋል። አውሮፓም ዩኒየን ሄደው እንደውም ከሌሎቹ የበለጠ አውሮፓ ዩኒየን የኢትዮጵያን ሁኔታ የገመገመና ሙሉ ድጋፍ ለኢትዮጵያ የሰጠበት ባህሪ ያለው ነው። በተለይ መመስገን ያለበት እዚህ ላይ መርከል የጀርመኗ ቻንስለር በዚህ ጉዳይ ላይ በጣም አድርጋ ግልጽ የሆነ አቋም ስላላት እሱ ብዙ ረድቶናል። አሁን ምን ምንድነው የሆነው? ሱዳንን አማላጅ በማድረግ ሱዳን እንደ አቀራራቢ ሀገር ሆና ሱዳን በጣም ወላዋይ ነች። በአንድ በኩል ግብፅን የመደገፍ ባህሪ ታሳያለች፣ በሌላ በኩል ደግሞ ይህንን የአሜሪካን ያዘጋጀችውንም ቅጽ አልፈርምም ማለቷም የሚታወስ ነው። የሆነ ሆኖ ግን እሷን እንደ አደራዳሪ እንበለው ወይም አግባቢ በማድረግ ሶስቱ ሀገሮች ነገሩን እንደገና በፊት አሜሪካ እጇን ከማስገባቷ በፊት ከነበረው ቦታ እንደገና አንስተው ለመወያየት ወስነው አሁን እዛ ላይ ነው ያሉት። አዝ ዊ ስፒክ አሁን ዛሬ ቀኑ ሙሉ ውይይት ላይ ነበቸው የነበሩት። እዚህ ውይይት ላይ ብዙ ነገሮች አንደኛ ግልጽ እንድንሆን የደረሰንም ኢንፎርሜሽን ስላለ ለመጀመሪያ ጊዜ እንደዚህ ፐብሊክሊ እኛም ስናወጣው ነው። ይኸውም ምንድን ነው? ይህንን ነገር ግብፅ አማልዱኝ ብላ እንደገና ከኢትዮጵያና ከግብፅ ከሱዳን ጋር ውይይት ውስጥ ትግባ እንጂ በቅን መንፈስ አይደለም የመጣችው። አሁንም በፊት ታደርገው የነበረውን ተንኮል አሁንም የምታደርገው የኢትዮጵያን ለማሳጣት የምታደርገው እንቅስቃሴ እንደውም እጥፍ የሆነ እንቅስቃሴ እያደረገች ትገኛለች። እንደውም አንዱም ያደረገችው ገና ሶስት ስብሰባ ነው ሶፋር ያደረጉት። በነገራችን ላይ የሚሰበሰቡት ማክሰኞ፣ ሐሙስና ቅዳሜ ነው። ሶፋር ከዋተር ሚኒስተር የደረሰን ኢንፎርሜሽን የሚያሳየው ክሊርሊ መንፈሳቸው አንድ
ግብ ያለው ነገር ላይ ስምምነት ላይ ለመድረስ ሳይሆን unreasonable የሆነ request እና demand በኢትዮጵያ ላይ በማምጣት ለምሳሌ ድርድሩን አንዴ ኦፊሻሊ ከተጀመረ በኋላ ግብጽ 3 ቀን ብቻ ነው የሰጠችው አንድ ላይ ደረጃ ላይ መድረስ ያለብን within 3 days ብላ ነው ያለችው። እንግዲህ ይሄ 10 አመት ውጣ ብዙ ነገር ብዙ አገሮች በዚህ ጉዳይ ውስጥ የተሳተፉበትን ነገር በ3 ቀን ጨርሱ ብሎ ማለት እንደው የማይታሰብ ነገር ነው። ይሄም ፌል እንዲያደርግ ብላ ያቀረበችው ዲማንድ ነው። ሌላው ያቀረበችው የአሜሪካን ያቀረበችውን ድርድር እንደገና እንወያይበት እና አጀንዳ ውስጥ ይግባ ብላ ጠይቃለች። ኢትዮጵያ ይህንን አልቀበልም ብላለች። በነገራችን ላይ በታዛቢነት እንዲቀርቡ ከተደረጉት ከዚህ 3 ዋና ዋና ሀገሮች አሜሪካ ስቲል ታዛቢ ሆና ገብታለች። የሆነ ግን የዩሮፒያን ዩኒየን ሁለተኛ ገብቷል። አፍሪካን ዩኒየን ቅድም ወዳጄ ጠየቀኝ ይግባ ብላ አሜሪካ አመኒች ኢትዮጵያ ጠይቃ ነበር። እሱን ግን ግብጾች ስለፈሩ ለኢትዮጵያ ተደላላችሁ ብለው ስላሉ ከዛ ፈንታ የሳውዝ አፍሪካው ፕሬዚደንት እንዲህ ብቻ 3 አገሮች ሳውዝ አፍሪካ፣ ዩናይትድ ስቴትስ እና ዩሮፒያን ዩኒየን በታዛቢነት ሆነው እየታየ ነው። እና አሁን በተለይ ካምፔን እያደረጉብን ያሉት በሴኩሪቲ ካውንስል ውስጥ ያሉትን ሶ ኮልድ ነን ፐርማነንት ሜምበርስ የሚባሉ አሉ። እንደሚታወቀው በጸጥታው ምክር ቤት 5 ሀያላን ሀገሮች ናቸው፣ እነሱ ቋሚ ናቸው። ሌሎች ሀገሮች ግን በተፈራራቂነት ሴኩሪቲ ካውንስል ውስጥ አሉ። ኢትዮጵያም ተራ ነበራት፣ ኦልሬዲ አልፏል። አሁን ከአፍሪካ ውስጥ ለምሳሌ አልጄሪያ፣ ቱኒዚያ፣ አይ ቢሊቭ ደግሞ ናይጄሪያም ያለችበት ይመስለኛል፣ ማሊም ያለችበት ይመስላል። ብቻ እነዚህን ነን ሜምበር ሀገሮች በጣም ከፍተኛ የሆነ ሎቢ እያደረጉብን ነው። እና በአሁን ሰዓት እኛ ሁላችንም እርግጥ አንድ ነገር ያወቁት ነገር ቢኖር ምንድን ነው እንደውም ነገሩን ስናስበው የሚያኮራ ነገር ነው። ምንድን ነው አፍሪካኖች ይህንን ነገር ኢትዮጵያን እጅ ጠምዝዘው ለማድረግ አንድ ሁለት ነገር ነበር ያሰቡት። አንደኛው ማርሻል ፕላን ተብሎ ለኢትዮጵያ ከፍተኛ የሆነ ወጪ የወጣ ወደ 5 ቢሊዮን ብር በላይ የሪቫይታላይዝ ወይም ሬኔሳንስ የሆነ ከፍተኛ ማርሻል ፕላን ልክ አውሮፓ ውስጥ እንዳደረጉት ኢትዮጵያ ውስጥ እንዲደረግ ፕላን ነበራቸው። እሱንም ከዚሁ ከግድቡ ጋር ስላደረጉ እኛ ለገንዘብ ብለን የሀገሪቷን ሕልውና አንሸጥም በማለታቸው ክብር ምስጋና ይገባቸዋል። ይህንን እምቢ በማለታቸው ግን ከዛ በላይ ግን አሜሪካን በኢትዮጵያ ላይ የኢኮኖሚክም ተጽዕኖ ለማድረግ ከዓለም ባንክ ጋር ያቀረበችውን ማስፈራሪያ ኢትዮጵያ ሰብራ እምቢ ማለቱ እስካሁን ድረስ አስደንግጧቸዋል። ማመን አልቻሉም። ግብጾችም አሜሪካን እንዲህ አይነትን ነገር ለአንድ ደሃ አገር ሲያደርጉ እምቢ ይላሉ ብለውም አላሰቡ። ምንድን ነው የሆነው የተከሰተው? ኢትዮጵያ አልፈርምም ስትል ሌላ ባካፕ ፕላን አሜሪካኖችም አላዘጋጁም ነበር። ትደፍረናለችም ብለው ስላላሰቡ ሌላም የሚመጣ ማስማሚያ ነገር አላዘጋጁም ነበር። ፕላን ይኸውልህ እና ጌታዬ እና ግን ምን ላይ ይመጣል መሰለህ? ይህ አሁን ክረምቱ የኢትዮጵያ ክረምት እየደረሰ መጣ። በዚህ ወቅት አሁን ግድቡ የተሰራበት ጫፍ ድረስ ኢትዮጵያ ውሃውን እንደምትሞላ ማንንም ግብጽ ከፈለገች ስምምነት ውስጥ መድረክ ላይ መታ ታነጋግረን እኛም ፈቃደኞች ነን። ግብፅን ለመጉዳት አንፈልግም። ነገር ግን ይህንን ባትፈልግ ግን ኢትዮጵያ ክረምቷም ደርሷል፣ ውሃውም ተዘጋጅቷል፣ ግድቡም በቂ ደረጃ ላይ አትሊስት 1-2 ተርባይን የሚሆን ለማስነሻ የሚሆን ውሃ ትሞላለች የሚለውን ይሄ ፌት ኮምፕኒ የሚሉት ፈረንጆቹን ነገር ግብፅ ከማንም በላይ አምናበታለች። ለዚህ ነው አሁን እዚህ ላይ መጣችው። ነገር ግን አልተዋጠላትም። ምክንያቱም እኛን የአስዋን ግድብን ተቀጥ እያለ ማድረግ ነው። እንደውም እዚህ
ቴክኒካል ነገር ውስጥ መግባት አልፈልግም፣ ግን እቺ በጣም ኢምፖርታንት ነው ያለው ኔጎሺዬሽን ላይ ከፍተኛ ካራጋሪ ነገር ነች። ይሄውም ምንድነው ግድቡን በምን ያህል ጊዜ ውስጥ ነው ለመሙላት የፈለጋችሁት እሚለው ላይ ኢትዮጵያ የራስዋን ጊዜ አቅርባለች። ግብጾች ደግሞ እንግዲህ within 5 years ውስጥ ለመሙላት ነው፣ በ5 አመት ውስጥ ለመሙላት ነው ሐሳቡ። ግብጾች ደግሞ የለም ከ15 አመት በላይ ማረጋለባችሁ ነው የሚለው። እና እዚህ ላይ አንድ በጣም ኢምፖርታንት ነገር ስላለ ላካፍል ፈልጋለሁ። አስዋን ደም በታሪኩ ኖሮት የማያውቀው የውሃ ጥርቅም በአሁን ሰዓት አለው። ከ1989 ዓመተ ምህረት ጀምሮ እንግዲህ ከ30 ዓመት በፊት ጀምሮ የነበረው ያልነበረውን ውሃ ጥርቅም በአሁን ሰዓት ያ ግድብ አስሏል። አንድ ሁለተኛ ከነጭ አባይ ወይም ዋይት ናይል ከሌክ ቪክቶሪያ የሚወጣው ከመጠን በላይ ሐይቁን ሞልቶ በየቦታው እየፈሰሰ ነው ያለው። ከመጠን በላይ ዝናብ በተለይ በዚህ በቡጋንዳ፣ ታንዛኒያ እነዚህ አገሮች ውስጥ በጣም ስላለ በጣም አመቺ ሰዓት ነው። እንግዲህ በዚህ ወቅት ኢትዮጵያ ብትሞላ በአንድ አመት ውስጥ 4.9 ቢሊዮን ኪዩቢክ ሜትር ነው ልትሞላ የምትችለው። አቅሙም ማለትም የግድቡ መጠን ያን ያህል፣ አሁን ያለው ርዝማኔ ያን ያህል ብቻ ውሃ ለመያዝ ነው። ያ ማለት ከሌክ ቪክቶሪያ የሚመጣው ታሪካዊ የሆነ መጠን አስዋን ዳም እየገባ አስዋን ዳም ደግሞ 30 ዓመት ሙሉ ያላገኘውን ውሃ ጥርቅም አዝሎ ባለበት ሰዓት የያዘው ውሃ 74 ቢሊዮን ኪዩቢክ ሜትር ነው። ኢትዮጵያ 4.9 ቢሊዮን በአሁን ሰዓት ብትጨምር ከነጭ አባይ የሚገባው ኦልሬዲ የተከማቸው ግብፅን በእውነት የሚጎዳት ነገር አይደለም። ባታረግ ግን ኢትዮጵያ በአንድ ዓመት ውስጥ ከአንድ ቢሊዮን ብር በላይ ነው የምትከስረው። እና ይህን ሁሉ ነገር በማመጣጠን በአሁን ሰዓት ላይ የደረስንበትን የእነዚህን ሶስት ሀገሮችን ውይይት በሚመለከት ግብፅ በእውነተኛ ሀቀኛ በሆነ መንፈስ በሰላም ይህን ጉዳይ ለመጨረስ አይደለም ኢትዮጵያን በማሳጣት ተመልሳ ወደ ሴኩሪቲ ካውንስል ተመልሳ አሜሪካንንም በዚህ ጉዳይ ውስጥ እንድትገባ የዓለም ባንክንም አውሮፓን ዩኒየንም በዚህ ነገር ላይ አጋር ለማድረግ ነው የመጣችው። እና ታክቲክሊ ከኛ ጋር ናቸው፣ ስትራቴጂካሊ ግን ኢትዮጵያን አሳተው እንደገና ተመልሰው ሀያናን በላያችን ላይ ለማሰለፍ የተዘጋጁ ነው የሚታየው ሁኔታቸው። ስለዚህ እኛ ኢትዮጵያኖች ታሪካችንም የአንድነት ታሪክ ነው። ኢትዮጵያን ነፃ ያወጣት በእውነት እስከዛ አሁን ድረስ እኛ አቅም ያለን ቴክኖሎጂ ያለን ገንዘብ ያለን ህዝቦች አይደለም፣ ግን ኢትዮጵያን እስካሁን የሚያዳራት ነፃ ሆነ የሚኖር ነው በአንድነት ነው። እንግዲህ የዘመናችን አድዋ ከሆነ ካልቀረ ይሄ አይኑን ያወጣ ሀያላን መንግስታት ኢትዮጵያን ልክ በሊግ ኦፍ ኔሽን በኢትዮጵያን ሙሶሎኒ ሲወር ለጣሊያን አሳልፈው እጅ መንሻ እንድትሆን አፒዝ አድርገው እንደሰጡን አሁንም ሀያላን ሀገሮች ለግብፅኛን አሳልፈው ሊሰጡን የተዘጋጁበት ሰዓት ላይ ስለሆነ ይህ ሰዓት ደወል የሚደወልበት ሰዓት ነው። ሁላችንም ያለንን ቅራኔ ምክንያቱም በዛም ጊዜም ለነፃነታችን በምንሟሟትበትም ጊዜ ኢትዮጵያ ቅራኔ ውስጥ ነበረች። የብሔር በለው የቋንቋ በለው ሁሉ የክልል በለው ቅራኔዎች ነበሩ። ነገር ግን ኢትዮጵያ በዚች ቀውጢ ቀን ከውጭ እንዲህ አይነት ተጽዕኖ የሚያመጣብን ኃይል በሚመጣብን ጊዜ ሁልጊዜ የምናሳየውን አንድነት በአሁን ሰዓት ያንንም ማድረግ አለብን። እና እንግዲህ ያለን ጥሪ ይሄ ነገር እየቀጠለ ነው፣ ያለቀለት ነገር አይደለም። እርግጥ ቅድም እንዳልነው ሀያላን መንግስታትን በቀላሉ ኢትዮጵያን ወይ በገንዘብ ሊያታልሏት ወይም ሊያስገድዷት የሚችሉ አገር እንዳልሆነች ትምህርታቸውን ተምረዋል። ግብፅም ልኳን አውቃዋለች። ግን ቢሆንም ተስፋ አልቆረጡም እና የዚህ ትግል ትንሽ ጊዜ የሚወስድ ስለሆነ አሰልቺ ነገር ስለሆነ ከእግዚአብሔር ኃይል ጋር ሁላችንም እንድንሰለፍላት ነው እንግዲህ ጥሬ።
ዲያቆን ዮሴፍ በጣም በትክክል አስቀምጠዋል ሁሉንም ነገር። እርግጥ ነው ከታሪካችንም እንደሚያሳየው እኮ ኢጂፕሽያኖችንም ግብጾችንም ሆነ ቱርኮችን ጣሊያኖችን የውስጥ ችግር ሳይኖርብን ቀርቶ አይደለም የመከትናቸው፣ አባቶቻችን አንድ በመሆናቸው ነው። እና አሁንም ደግሞ በዚህ ሰዓት እኔ ከኢትዮጵያዊ ነኝ ብለን ያችን እንኮራባት ሀገር እንግዲህ ሁላችንንም ስለምትፈልገን የዜግነት ድርሻችንን መወጣት ይኖርብናል የሚል እምነት አለኝ እኔም። በዚህ አጋጣሚ እንዳው ስለ አባይ ከተነጋገርን አይቀር አያይዤ ላነሳል የፈለግኩት አንድ ነገር አለ። እንግዲህ አንዳንዶች ክሪቲክ ሲያደርጉ ደግሞ የምሰማው ነገር አለ። እንዳው ትንሽ የአንተን ኦፒኒየን ለመስማት ያህል ዋናው ምንጩ ጣና በምቦጭ እየተወረረ ነው ለምን አባይ የሚሉ አሉ፣ እና የጣናንስ ጉዳይ እንዴት ታየዋለህ? ጣናን ብትሆን የኛ ያለኝታችን ምንጭ ናት። ጣናንና አባይን መለያየት እና ወይም ሁለቱን አንድ አካል አይደሉም ብሎ መገመት እንደው በእውነት አግባብም አይደለም፣ ታሪክም ይወቅሰናል። እና ደግሞ ትልቁ ቅርሳችን ብዙ የምንኮራበት ቅርሳችን ዓለምም ለማየት የሚመጣው ያንን ቦታ ነው። እና በእውነት ለመናገር ከሆነ የመጣብን መቅሰፍት ቀላል ነገር አይደለም። ይህንንም ነገር በጉልህ በከፍተኛ ነገር ዲያስፖራውን ለማነቃነቅ እየተዘጋጀን ነው። መቼም እንትናችን እዳችን አላልቅ ስላለ በብዙ ነገር አጣብቂኝ ነገር ላይ ስለመጣ የጣና ጉዳይ የጣናን የሐይቁን ጤንነት የሚመለከት ኢንቫይሮንመንታል ኢምፓክት በሚመለከት የመጣ እሱን በከፍተኛ ደረጃ እንቅስቃሴ ተደርጎ በመንግስት በፕራይቬት ድርጅቶች በዲያስፖራውም ተሳታፊነት በህዝብም ተባባሪነት ይህንን ነገር ኢራዲኬት የማድረግ ካምፔይን ገደብ ተሰጥቶት በዚህ ጊዜ ውስጥ ጀምረን በዚህ ድረስ መጨረስ አለብን የምንለው ካምፔይን መሳተፍ እንዳለብን ሁላችንም አምነንበታል። የአባይ ጉዳይ ወይም የግድቡ ጉዳይ የውጭ ኃይልን በኢትዮጵያ ላይ የመድፈር ጥይት ሳይተኩሱ ግን ኢትዮጵያን የሚወሩበት እንቅስቃሴ በኢትዮጵያ ላይ ስላንዣበበ ህልዋን ኢትዮጵያን የማትረፍ አገሪቷን የማትረፍ ጉዳይ ስለሆነብን በዛ ላይ በመጀመሪያ ቅድሚያ አድርገን ገብተንበታል። እና እንደውም የኔ ምኞት ምንድን ነው ይህንን ጉዳይ ካስተካከልን በኋላ፣ ምክንያቱም ይህን ነገር መተው የሚችል ነገር አይደለም። ከተተወ አባይ ራሱ ይደርቃል፣ አባይ ራሱ ከጥቅም ውጭ ይሆናል። ይሄም ደግሞ ይሄ እምቦጭ የሚሉት አረም ተባራሪ ነው። አንድ ቦታ ጣናንን ብቻ በክሎ የሚቀር አይደለም። እንግዲህ ኢንፎርሜሽኑን በደንብ ማጣራት አለብን። ቆቃ ድረስ ሁሉ ታይቷል የሚባል ነገር ነው እና በጣም አደገኛ ስለሆነ ይህንን መቅሰፍት እንደ ኮሮና ቫይረስ መቅሰፍት ማየት የሚገባብን ዘመቻ ማድረግ አለብን እና በምንነሳበት ጊዜ ደግሞ ሌላ ማጋር የሚያደርገን ከራሳችን በስተቀር አይኖርንም ብለን በራሳችን ተማምረን የምንነሳበት ነገር መሆን አለበት። የሪጅናል ኢሹ አይደለም፣ የአገር ኢሹ ነው እና የግብፅን እና አሜሪካንን ሌሎችንም የአረብን ሊግ ሁሉ የተዋጋንበትን ኃይል ያንን እግዚአብሔር ይለፍልንና አትሊስት ትንሽ የምንተነፍስበት ደረጃ ላይ ከደረሰን ማተኮር ያለብን ኢራዲኬት ለማድረግ ከኢትዮጵያ ይህንን እምቦጭ የሚባልን መቅሰፍት የምናወጣበትን ትኩረታችን ጣና ላይ ሆኖ ግን በኢትዮጵያ ውስጥ በሙሉ የሚጠፋበትን ነገር የማድረግ ኃላፊነት አለብን። እሱንም ልናደርግ የምንችለው አሁን የተጠቀምንባቸውን ሜካኒዝም አሁን የደረሱልንን ሰዎች ለዚህ ጉዳይ የደረሱልንን ሰዎች ሁለተኛ አጀንዳ አድርገን ካቀረብንና ማሳመን ከቻልን ነው። በዚህ ነገር ሁላችንም አማኞች ነን። ኢትስ ማተር ኦፍ የትኛውን እናስቀድም እንጂ
አንደኛው ካንደኛው የሚያንስ ጉዳይ ሆኖ ስላልሆነብን ነውና የሚደረግ ነገር ነው። እኛም የምንሳተፍበት ነገር ነው። በሰፊው ተወያይተንበታል እና እንደውም በአቅማችንም ይህንን ነገር ምርምር ማድረግ የሚችሉ አካሎች እና የኤንቫይሮንመንታል ካምፓኒ እንትኑ ድርጅቶችንም የመነጋገር አንዳንድ ቅስቀሳ እና ግንኙነት እየፈጠርን ያለ ነው። በእግዚአብሔር ፈቃድ በቅርቡ ይህንን ነገር ይፋ እናደርጋለን ብለን ተስፋ እናደርጋለን። ዲያቆን ዮሴፍ፣ እንግዲህ ከጊዜ አኳያ እንደምታውቀው ፕሮግራማችንን ወደ ማጠናቀቁ ላይ እንገኛለን። በድጋሚ በሌላ ፕሮግራም ላይም ደግሞ እንደምጋብዝ እርግጠኛ ነኝ። ይህን እነዚህን ፕሮግራሞች በእንግሊዝኛም መስራቱ በጣም አስፈላጊ ነው ብዬ አምናለሁኝ። ከበርካታ እንግዶች ከአንተም ጋር ሆነን ወደፊት ይህን እንደምናደርገው አስባለሁ። በዚህ አጋጣሚ ሰው ከመጨረሻችን በፊት እንግዲህ ውይይታችንን ለዳያስፖራው ፓርቲኩላርሊ በውጭ ለሚኖረው ኢትዮጵያዊ እንዴት አድርጎ በዚህ ጉዳይ ላይ ራሱን ለሀገሩ አምባሳደሩ አድርጎ መቆም እንዳለበት ልትለው የምትፈልገው ነገር እና እንዲሁም ደግሞ ኢትዮጵያን አሜሪካን ካውንስል ወይም ከኢትዮጵያን አሜሪካን ካውንስል ምን እንጠብቅ የአባይን ግድብ አስመልክቶ በቅርቡ? አንዱ በእርግጠኛነት በጣም የሚረዳን ነገር ከዚህ በፊትም ባረግናቸው ሰክሰስፉል ካምፔን ብዙ ኢትዮጵያኖችም የሚረዱት በተለይ በሰሜን አሜሪካን ውስጥ ይህንን በኮንግሬሽናል በኩል የኮንግሬስ አባላቱን በየዲስትሪክታችሁ ያሉትን በሙሉ የማነጋገር አሜሪካ ያደረገችው ተጽዕኖ ትክክል እንዳልሆነ ድምፃቸውን እንዲያሰሙ ብዙ አባላቶች አድርገዋል። ግን አሁንም የበለጠ እንዲሰማ እንፈልጋለን። በተለይም ደግሞ የምጠይቃችሁ የጥቁር ሬፕሬዘንታቲቭ የአፍሪካን አሜሪካን ኮንግሬሽናል ሬፕሬዘንታቲቭ የሆኑ ምክንያቱ የጥቁሮችን የኮንግሬሽናል ኮከስ በዚህ ጉዳይ ላይ እርምጃ እንዲወስዱ ከፍተኛ ግፊት እያደረግን ያለ ነው እና ይሄ ግፊት ደግሞ ብቻችን አይደለም። ቅድም እንዳልኩት ኤንደብሊውሲፒ አንጋፋው ድርጅታቸው የጥቁሮች ድርጅት ጠይቋቸዋል። ሬቨረንድ ጄሲ ጃክሰን ጠይቋቸዋል። አሁን ደግሞ አርበን ሊግንም ይህንን ነገር እንዲያነሳልን እየወተወትን ነው። እንደ አጋጣሚ ሆኖ ደግሞ የዚህ አካል የኮከሱ የብላክ ኮከስን የምትመራዋ ተጠሪ የሎስ አንጀለስ ያለችዋ ሬፕሬዘንታቲቭ ኬረን ባስ ናት። ኬረን ባስ እንደ አጋጣሚ ሆኖ የኤችአር 128ን ሬዞሉሽን ድራፍት ያደረገችልን የኢትዮጵያ ወዳጅ ነች። አሁን በፊት ከነበራት ስልጣንና ኃላፊነት በላይ የዛን ኮሚቴ የኮንግሬሱ የአፍሪካንን ጉዳይ የሚከታተለውን የኮንግሬሽናል ኮሚቴ የምትመራው ነች እና ጥምር ስልጣን ያላት ሰው ናት እና እናንተ የምትኖሩበት አካባቢ በተለይ የጥቁር ሬፕሬዘንታቲቭ ያላችሁ አደራ የምጠይቃችሁ ያንን የኮንግሬሽናል ሬፕሬዘንታቲቭ አንደኛ ብትችሉ፣ እኛም ደብዳቤ ጽፈናል። በዚህ በጆርጅ ፍሎይድ ሞትና በሚል በደረሰው ጥቃት እኛም ወገኖቻችን ናችሁ፣ ከእናንተ ጋር ነን፣ የእናንተ ጉዳት የኛ ነው የሚል ድርጅታችን በጣም አድርጎ ጽፎ ለሁሉም መልስ ሰጥተውን እግዚአብሔር ይስጣችሁ ብለዋል። ከእናንተም ቢሰሙ የበለጠ ደስ ይላቸዋል እና ይህንንም አሰምታችሁ ለኢትዮጵያ እንዲደርሱ የአባይን ጉዳይ ላይ አንድ ነገር እንዲሆን ይህም ነገር የምንለው ነገር ወይ ሬዞሉሽን ወይም ደግሞ ሂሪንግ እና አንድ የፓርላማ ውይይት የሚደረግበትን ነገር ልትጠየቁ። ይህን ለማድረግ ማን ነው ኮንግሬስ አባሌ ለሚለውን ነገር ማወቅ ከፈለጋችሁ የእኛ ዌብሳይት አለ። እዛ ላይ ወጥታችሁ በስማችን ፔቲሽናችንም ስትፈርሙ እዛ ኢንፎርሜሽኑ አለ። እዛ ብታደርጉ ለኢትዮጵያ ትልቅ አጋርነት ነው እና በእግዚአብሔር ስም እጠይቃችኋለሁ፣ ይህንን ነገር አደራ ላለሁኝ እና ያለ መልክ እና እግዚአብሔር ይስጥልኝ አቶ ደረጀ፣ በእውነት ትልቅ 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 አስተዋጽኦ ነው። ይህንን ፎረም ማግኘት የማንችላቸውን አዳማጮችን ብርቅ የሆኑ ያንተን ተከታታዮችን የማግኘት
እድል ስለሰጠህን በእግዚአብሔር ስም አመሰግናለሁ። በተለይ ይሄ በእንግሊዝኛ የሚደረገው ፕሮግራም ደግሞ የበለጠ በተለይ እዚህ ሀገር ለተወለዱት ኢትዮጵያኖችም አልፎ ተርፎ ግብጾች ላበላሹብን ፐብሊክ ሪሌሽን በጣም ይረዳናል እና ገና ባይሆንም እንደሆነ አድርጌ ነው የምቆጥረው። እግዚአብሔር ይስጥልን፣ አመሰግናለሁ ጌታዬ። ዲያቆን ዮሴፍ ይሆናል፣ ሁላችንም አብረንን በዚህ ጉዳይ ላይ። ዲያስፖራ ቴሌቪዥን ሁሌ በሩ ክፍት ነው። የአባይ ጉዳይ የኢትዮጵያ ጉዳይ የሁላችን ጉዳይ ነው። ገና አብረን ወደፊት ብዙ እንሰራለን። ለዛሬ በዚህ ዙሪያ ስላጫወትከን ትምህርታዊ ጭውውት በእኔ በተመልካቾቼና እንዲሁም በዲያስፖራ ቴሌቪዥን ስም ከልብ እያመሰገንኩ እንግዲህ በቅርቡ እንገናኛለን ማለት ነው። ሰላም እንድታመሽልኝ ጠይቃለሁ። እግዚአብሔር ይስጥልኝ ጌታዬ። Thank you.